ቆንጆ አመመስ እንዴ? በዛለ መንግስት የሙቶን እየደበቀ ነው የሚባል ወሬ ሰምቻለሁ። መረበሽና መታመም ምን አገናኘው? እንደ ጦስ ዶሮ ስትዞርኩ ነው የምትለው? አረ እንዲያውም ኮሮና ሳይዛቱ ላልቀረ። አንተ ተው በእኛ ላይ አትማ። ክፉ ዘመን ክፉ ነው ወይ ባሮክን እኔ ጋር ተሽው ደርሰሽ ትመጪ ነው? እኔ አረጋጋቸው በቃ ለምንም ብለ ማርገዝሽን ሳይው መውለድሽን ይሰንት እናደርጋለን። ባይሉ እንዴት ነው ባክ? ያለጓን ማስክ ባገጭ እዚህ ዛሬ ለቀቀቀ አርጓል። ምን ተገኘ ወንድሜ? ዛሬ እንደኔና እንዳንተ ነፃ የሆነ ሰው እዚህ ግቢ ይመጣ አቀባበል ማድረግ አለብን። አሃ ኦ ናቲ ስለሚመጣ ነው እንዴ? አሃ አንተ እሱ ጓደኛ መሆነ ነው። ስማ ይኸውልህ፣ ናቲ ሲመጣ እኮ ተጠርጣሪ የምትሆነው አንተ ነህ። ካንተ ነው የሚሸሸው። አንተ የምትናገረውን አስብ እንጂ ምን አይነት ሰው ይሁን በቃ እንደሱ እንደምን አለ ወሬውን ብታግዘው። ውይ አባ ያሉ እንዴ አላየውም እኮ እንዴ። ምን አግዘዋለሁ? አስጠጋኝም እኮ እዛ ቧንቧ ውስጥ ቆስዶ እኮ ሙሉ ገላይን ሊያጥብ ነው የሚፈልገው። እኔ የምለው አባዬ፣ የበኋላው ቀጠሮ እንደተጠበቀ ነው አይደለም? ያው እንግዲህ መርዶ ካላደረከው ከዚህ ግቢ እንዳልወጣ ከልክላችሁኛል። ምን መሄጃ አለ? የምን መርዶ አባቴ? እንዴ የእርሶ ጸሎት የት ነው? እየጠበ ብሎ ነው። እኛ ሁሉ ይጠርፋል። ሶሊያና አባዬ፣ እባክህን በሩን አትንካው። እባክሽ ክፈችልኝና ልግባ። አይንሽን እንኳን አባዬ። አትገባ። እኔ እኮ ደህና ነኝ፣ ይሻለኛል። ተይ ልጄ ተይ። እሺ ሐኪም ቤት እንኳን ልውሰድሽ? እንኳን እኮ ነው ያመመኝ፣ ለምን ሄዳለሁ? ለማንኛውም ብዬ ነው ጥንቃቄውን። እሺ አይንሽን እንኳን ብቻ ልይ፣ አይንሽን ብቻ አባዬ። ትወደኛለህ? ሌላ ምን አለኝ እኔ ልጅ? ምን አለኝ? ምኖረው ስላንቺ አይደል? በቃ ምልህን ስማ፣ ቶሎ ድኜ ሰርጌ ላይ እንድትቆምልኝ አትፈልግም? ሰርጋል? ሰርግ? አዎ አባዬ፣ ጉንፋን እኮ ነው የያዘኝ። ይቶኛል። ያው መጠርጠሩ ግን አይከፋም ብዬ ነው ለጥንቃቄው አባዬ። አቤት አቤት። መጀመሪያ እንደዚህ ብፈሪ ኖሮ ይሄኔ ወንድምሽን ከስቃይ ታድኙ ነበር። ዝም ብለህ አትስሚ። አሁንም መጠንቀቅ አስፈላጊ ነገር ነው። እኔ ግን የምፈራው ምን እንደሆነ ታውቂያለሽ? ኮሮና እንዳለ ያለው? አዎ ያለ። እሱማ ምን ያደርገናል? ይኸውልሽ እዚህ ቤት ክብሪት ነገር ተጭሮ ይሄ ቤት ይኸውልሽ ዋ አብሎ እንደ ሆሊውድ ፊልም ፈንድቶ የሆነ ደቂቃ አየር ላይ ቆይተን ያያል መስልጠፍ እንዳንል ነው። እንዴ ከአንቺ በፊት እኮ ሙሉን ግቢ በአልኮል አጥቦታል። ናጅሪ አለሙ ማሳልቆ አለ አለ ግቢ ነው። ተለቀለቅ በአልኮል ወይ ናቲ ደውሎ ደርሻለሁ ብሎኛል። ኧረ እባክህ አባባ ናቲ መጣ። ተመስገን አምላኬ።
እግዚአብሔር እንኳን በሰላም መጣ። አባዬ። አቤት የኔ ልጅ። ናቲ እኮ መጣ። እውነትሽን ነው? አዎ። ድኖ እኮ ነው የመጣ። ጎሽ ጎሽ። አየህ አባዬ፣ ምንም አይነት ነገር እንዳልሰጡት እሱን ሄደ መጠየቅ ትችላለህ፣ እኔን ካላመንከኝ። እና ታዲያ ለምን ወሰዱት? ምንም መድኃኒት ላይ ሰጡት? ለሌላ ሰው እንዳያስተላልፍ፣ እንደገና ደግሞ ለጥንቃቄ ሲባል የግድ ተገልሎ መቀመጥ አለበት። ደግሞ በሐኪሞች እይታ ስር መሆኑ ለእሱም ጥሩ ነው። እና መድኃኒት ሳይወስድ ነው ድኖ የመጣው እያልሽ ነው? አባዬ መድኃኒት እኮ የለውም። ያው ለህመሙ የሚሆን ማስታገሻ ነው የሚሰጡት። እኔ ደግሞ ማስታገሻ አልወስድም። ለምን? የኔ ልጅ ማስታገሻ ወስደሽ ህመምሽን ቢቀንስልሽ አይሻልም? አይ አባዬ፣ ያው አንተ በባህላዊ መንገድ ምናምን ትሌለ ትኩስ ነገር ምናምን መውሰዱ እኮ የተሻለ ነው። አባዬ ለምን አትሄድም? ናትዬ ለምን አታገኘውም? እውነትሽን እውነትሽን ነው የኔ ልጅ እውነትሽን። እንዴ እኔ የምልህ ግን ይሄ ኳራንቲን የሚደረግበት ቦታ እንደሚመስለው ግን ያስፈራል። አረ እንዴ ጸዴ ነው ፈራን የሆነ አታዩም እንዴ ወፍሮ እንዴ አላጠላጠ እኮ እቺ ቀረቻ እሰ መጣ ላልጅ አይሆንማ። ድኖ መጣ አላላችሁም እንዴ? እሱማ ድኗል እንዴ። አሁን እኛ ነን ለእሱ የምናስፈራው። እሱ እንደሆነ አንዱን ይዞታል። ያንተስ መዳን እንደው ለእኔ ስትል ነው። የአባትህን አደራ በልቼ ምን ይውጠኝ ነበረ። ለመሆኑ ደወልክ? አዎ አባባ፣ ሁሌ ነው የምደውልላቸው። ጎሽ ደግ አደረግ። በል ናግባ ናግባ ናግባ። ቤቱን በደንብ አጽድቼዋለሁ። እዛ ይግባ። አይ ያ ለትምህርት ውጭ ሀገር የሄደው ልጅ ቤቱን አደራ ብሎ አይደለም እንደ ሄደው። ቁልፍ ነው የጋለ። ቆይ እዛ ነው የምትገባው? እንደው ቆይ ላምጣ። እኔ የምልህ ይሄ ዩቲዩብ ላይ እንደሚታየው ህመሙ ይሄን ያህል በጣም ከባድና የሚያም ነው እንዴ? አረ አረ ቲቸር፣ በቃ አየር ይናፍቃል፣ መተንፈስ ይናፍቃል። ከዛ ራሱ ተርፎ መምጣት ዳግም ውልደት። እኔ ወንድም ለእኔ አድርገው። እኔ እኮ ነኝ ባለፈው እንደዛ ነጀሽ። አረ ሲስቱ በጣም ከባድ ነው። ደግሞ የበሽታውን ክብደት ብታውቂው ኖሮ እኔን የሚለው ቃል እንደዚህ ቅል አይልሽም ነበር። እኔ እኮ የሚገርመኝ ነገር ሳሙና የሚያጠፋው ቫይረስ እንዴት እኛ ላይ ሊነግስ ቻለ? ኧረ አንተማ በሳሙና ብቻ ነው እንዴ? አልኮል ነሽ? ምን ኬሚካል ነሽ? እሱስ መቼ ሆነ? እሱስ መቼ ሆነ? ቆይ ባሩክስ? እታለምስ? ቆይ እስቲ ባሩክ ባሩክ አላየኋቸውም ዛሬ ከነጋ። ኧረ ማንም የለም። ገጠር ይዛው ሄደችው እንዴ? ኧረ ጠዋት አይቻቸዋለሁ ሁለቱንም። ቆይ ትምጣ ብቻ፣ እኔ ስለ በሽታው ክፋት ቁጭ አድርጌ እነግራታለሁ። ያኔ ቤቷን ዘግታ ቁጭ ትላለች። ለባሩክ ደግሞ በጣም ከባድ ነው። አረ ባሩክ አንችልም። ይኸው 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 ይኸው። ቆይ አባባ፣ ያው ስጦታን ራሱ በጥርጣሬ መቀበል ጀመርን። በጣም ይቅርታ ብሎ ነበር የሚሰማው አጣ እንጂ እኔንም ጨምሮ። እኔ ላቅዳለ? አይ ራሴ አጽዳዋለሁ። በቃ ትንሽ እረፍት ላድርግ ልተኛ። እሺ ወይ እዚህ እንዴት ነሽ? ወይ ሰላም ነው? እንዴት አለ? ጊዜ አለሽ ላውራሽ? ግባ ቁጭ በል። ቤትዬ ግን እየተጠነቀቅሽ ነው? ከኮሮናውማ መጠንቀቅም አለብሽ። ከፍቅረኛሽ ጋር ባለሽ ግንኙነት አላየሁም እንዴ? ዛን ጊዜ እንዴት ሮጦ እንደሄደ
እና ከዛ በኋላ አልተገናኘንም ነው እንት? ያው በየቀኑ በየደቂቃው የደወለ ስለ ጤንነት ይጠይቀኛል። ግን ባካል እንኳን ላገኘኝ ፈቃደኛል ነበር። እኔ እንኳን ላወራሽ የፈለኩት ስለ እርግዝናው ነው። እንዴ? ምን ለማለት ፈልገ ነው? እኔ እንዴት እንደዚህ በዚህ እድሜ አደርጋለሁ? አይ ምንድነው መሰለሽ እንት የሰፈር ሰው እዚህ ግቢ ውስጥ ሁለት እርጉዞች አሉ ምናምን ሲሉ ሰማሁ እንት በተባራሪ ወሬ። እና መቼም ያው ታለም አትሆንም መቼም። የቀራችሁ ሁለት ሴቶች አንቺና ሶሊያና ናችሁ። እንዴ? እኔ በምን አውቃለሁ? ሁለት ናቸው ብሎ የነገረ ግን ማን ነው? እኔ እኮ ማቀው አንድ ብቻ። አንቺም እርግዝና ሆነ ወላጆችሽ እንዲሰማት ፈልጊ ማለት ነው? ያማን እንዴ? እሷ እኮ ከሰርጉ በኋላ አባቷ እንዲያውቁ ብላ ነው እንጂ። ግን ሆዷ ያስታውቃል እንዴ? በምን አወቅክ አንተ? ምኑን? የሶሊያናን እርግዝና ነው? ይሄው አንቺ ነበር አንቺ ናት። አረ እራስ አውቀ ነው ሲጀመር የመጣው እንጂ ነው ያነገርኩ። እኔ ተጠራጠርኩኝ እንደ ጎረቤት ላማክርሽ መጣው አንቺ ፍርጥ አድርገሽ ነበር። በቃ ይሄው ከተጠየቅኩ ባንቺ ራስ ነው ነግሬሻለሁ። አይ ቤዚ አንተ አልነገርከኝ። ደህና ነኝ። ጉንፋን እኮ ነው። በሄድም እኳን አይን እያየ ማስታገሻ አልወስድ። መቼም እነሱ የሚሰጥና የማይሰጥ ይለያሉ። እርጉዝ ሴት እኮ መድኃኒት አትወስድም። አታውቅም እንዴ? ወይስ ልጁን አትፈልገው? እባክሽ የኔ ቆንጆ፣ አንቺ ስትኖሪ ነው ልጅ የሚኖረ። አንቺ ጤነኛ ስትሆኝ ነው ጤነኛ ልጅ የምንወልደው። ደህና ነኝ እኔ ሲዛር፣ እያታስብ አሁን ደግሞ እየተሻለኝ ነው። እየተሻለሽ መሆኑን በምን አውቃለሁ? እኔ እንደውም ላንተ ነው ማስበው። እባክህ ራስን ጠብቅ። እኔ እስካሁን ደህና ነኝ። ካመመኝ ደግሞ ታክሜ እድናለሁ። ለማንኛውም ሲዛሬ፣ ከሰርጋችን በፊት ማንንም እንዳታገኝ እሺ? አደራ። ድንገት እንኳን ቢጠረጥሩ እኔንም አንተንም ማቆያ ውስጥ ነው የሚያስገቡት። ሶሊያና ተይ። ወጥቼ እንዳላገኘህ እኮ አባዬ ካላገኘሁሽ እያለ ጧት ማታ እያስቸገረኝ ነው። እሺ ራስሽን ተንከባከቢ፣ መልሼ እደውላለሁ። የማውቀው ሐኪም ጋር ደውዬ ልጠይቅ ነው። እሺ፣ የባህላዊ መድኃኒት ካለው ጠይቀው፣ ለእርጉዝ የሚሆን ጽንሱን ማይጎዳ። ሴዛ፣ ኧረ እባክህ ልጅቷ በባዶ ቤት ራሷን አፍና መግደሏ ነው። ልትሰማኝ አልቻለችም። ተው እንጂ። እንዴት? በጣም አሟታል፣ ብሶባታል። እኔ ራሱ ካየኋት አንድ ሳምንት አልፎኛል። ምን ደረጃ ላይ እንኳን እንዳለች አላውቅም። አይ በቃ ብዙ አትጨናነቅ። ይኸውልህ የአባቷን ወዳጅ አግኝቼ አሁን ነግሬያቸዋለሁ። ከአስር ደቂቃ በኋላ ይመጣሉ። በቃ እንገባና አባዬ ጋር ነገሩን ፍርጥ አድርጎ መነጋገር ነው። ማለት ከእሷ ህይወት እኮ የሚበልጥ ነገር የለም። ከሱ ሰማሁ እንዳትል፣ ትጠላኛለች። አታስብ፣ ሰማ እንጂ እንደምንም እንደምንም ብዬ ከቤት ዛፍ እንዲወጣ አድርጌዋለሁ። እንዴት እንዳረቀቆ ስንገናኝ ያወራለሁ። ስማ፣ ቬሎን ራሱ እንዴት እንደሚያሰፉት ሁሉ ነው የነገረችኝ። አታስብ፣ በቃ ምንጩ ቤዛ ናት። ልጅ እየተሰቃየች ያለችው ያንተን ክብር ልጠብቅ ነው እያላችሁ አሁን ልጅህን ማትረፍ የምንችለው በጉዳዩ እንደማታዝና እንደተደሰት ነግረሃል። ወደ ሐኪም ቤት እንድትሄድ ማድረግ ስንችል ይቻላል። እርግዝና ሚስቴን ነጠቀኝ። አሁን ደግሞ ልጄ በማርገዟ ምክንያት ፈርታ ልትሞትብኝ? ኧረ እንደው ምን አይነት እርግማን ነው ፈጣሪ! ታዲያ አይደለም እንዲ አባዬ፣ እርግማን አይደለም እርግማን የሚሆነው በዚህ ምክንያት ህይወቷን ብናጣ ነው። አዎ አሁን ደርሰንላታል አይደል? እንደምንም ብሎ ሄዶ ያሳምናል። እሱ ነው የሚሻለው።
እግዚአብሔር ይስጣችሁ ተባረኩ ልክ ናችሁ አው ሶሊዬ ሶሊያና አባዬ ወራህ አው የኔ ልጅ እስኪ ወደዚህ ቀረብ በይና የምልሽን አድምጪኝ አባዬ ምን ነው በመስኮት አይኔ ልጅ አብረን እየኖርን እኮ ከተያየን ቆየን በትናፍቂን ጊዜ እኮ ነው በመስኮት መጥቼ አይኔ አይንሽን እያየሁ ላውራ ብዬ ነው እኔም ናፍቀኸኛል ምን ነው ፈለከኝ ይኸውልሽ የኔ ልጅ ህይወት ሁለቴ እንድትቀጣኝ አትፍቀች ለእኔም ዘኝልኝ እናትሽን ቀበርኩ አሁን ደግሞ አንቺን እንዳልቀብር አግሽ እባክሽ እኔ ልጅ እናትሽ ሀዘን ይበቃኛል ሀዘንን አታውቂው የቆም ሞት አባዬ እኔ እኮ ምኖረው ላንተ ነው አይደለም ስታዝን ሲከፋህ ማየት አልችልም አንገትን ስትደፋ ማየት አይሆንልኝም እኔ ልጅ አንገቴን ሲምደፋው አንቺን ቀብር ይገፍ የተባልኩለት ነው የኔ ክብር አንቺ በህይወት ስትኖሪና ወልደሽ ከብደሽ ማየት ነው የኔ ክብር ዘር ሲቀጥል ማየት ነው እንጂ ሰርግ አይደለም አባዬ ምንድነው የምታወራው እኔ ልጅ ሁሉንም ሰምቻለሁ ደግሞ አገራችንን ጤና ያርግልን እንጂ ድግሱን የልጅጄን አቅፌ አንቺን ከነ ባለቤትሽ ከጎን አቆሜ ለክርስትናው ድል ያርገን እንደግሰዋለን እንጂ ለሰርግ አይደለም አባዬ ሲዛር ነው የነገረህ አይደለም አለሙ ነው ከቤዛ ሰምቶ የነገረኝ ይልቅ ማንንም ነገረኝ ማንንም ተነሽና አሁን አኪም ቤት ይጀሽ ልሂድ አባዬ ይቅርታ አርግልኝ ማረኝ አባዬ ይልቅ የምትበድኝ ካሁን በኋላ ነው ደግሞ እኮ ሰርጉ አይደረሰም ሙሽራ ማርገዝ ወጓ ነው ይልቅ አሁን እሺ በይና ተነሽና እንሂድ አይ በቃ ሲዛር ጋር ደውዬ መኪና ይዞ ይመጣና ከሱ ጋር ሄዳለሁ አንተ ቤት ቆይ እንዳትሽው ያለው መማረጫ ይሄ ነው ሁለቱን እንደው ሁለቱን ወዳጅነት እኮ እንደ አባትና ልጅ እንደ አላየውም እንደዚህ እግዚአብሔር ይስጣችሁ በእግዚአብሔር እንዴት ሆነ አባዬ ይሻለች ይሻለች ጎሽ እንዴ በጣም ትልቅ ነገር ነው በጣም ደስ ይላል በቃ ልጥራት አለ ደውላለች ያረጮኛ ይመጣል ነው ደርሷል ብለኛለች አረ አሲዳር ሊመጣ ነው አይ ጥሩ ነው እንቆይ እንዴ እንዴ በጣም ጨንቆን ነበር ገላገላችሁ እንዴ በየሁለቱም ፍቅር ደሞ በታየውኩ ምን ፍቅር እንዳይመስል ባይ ያ አለሙ ነገረኝ አላሏት ማለት ነው ታዲያ ማን እላታለሁ አለሙ አሏት አዎ አልኳት እኮ አረ ታዲያ አምልጣሉኝም እንዴ አረ ቁጭ በልተው ልጅ አለሙ አረ ባክየት ነህ እንታውና ግድ የለህ እኔ ነግራታለሁ አለኔ ቆንጆ አባዬ ሀኪም ቤት ካልሄድ ያለኝ ነው አዎ ተጨንቋል በቃ ና ነፍስሽ እሺ ሶልዬ እውል ለማንኛውም ማስክ እና ጓንት ይዘን መጣ መጣ ነኝ ቆንጆ ወይኔ ጉዴ በላ ወይኔ ጉዴ በላ ወይኔ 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 ወይኔ
ነው የደበቅኩት፣ ፈርቼ እኮ ነው የደበቅኩት። ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ፣ ወይኔ ጉዴ። አሞብኝ ነው፣ አሞብኝ ነው። ትኩሳቱ በዛበት። ሊሞትብኝ ነው፣ ሊሞትብኝ ነው። ትኩሳቱን አልቻለውም፣ አልቻለውም፣ አልቻለውም። ወይኔ፣ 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 ወይኔ